እግዚአብሔር መልካምና ቅዱስ ፈቃድ ዛሬ የምንማማረው ባንዳች አትጨነቁ የሚለው ክፍል 2 ትምህርት ይሆናል። ጌታ ሆይ ቃልህን የሚሰሙ ሁሉ ልባቸው በመንፈስህ እንዲያርፍ ቃልህ በልባቸው ሰፊ ስፍራ ይዞ ካንተ ጋራ በህሊናቸው ተገናኝተው እንቆቅልሻቸውን እንድትፈታ የልባቸውን ስብራት እንድትጠግን ጉርለታቸውን እንድትሞላ አባቶ ይሄን ቃል ለሚሰሙ ሁሉ ቅዱስ መንፈስህን ልከ ለልባቸው ፍጹም መረጋጋትን ለቤታቸው ሙላትን እንድታድል ያንተ መልካምና ቅዱስ ፈቃድ ይሆንልን። እንግዲህ ባለፈው ክፍል 1 አገልግሎታችን ላይ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ያለውን ቃል መነሻ አድርገን ባንዳች አትጨነቁ የሚል ርዕስ መነሻ አድርገን መማማራችንን ታስተውሳላችሁ። ባንዳች አትጨነቁ የሚለውን ቃል ቅዱስ ጳውሎስ በወቅቱ ሰላም ላጡ ህሊናቸው ይረበሽባቸው ለነበሩ መውጣት መግባታቸው ሁሉ ስጋት ለሆነባቸው በሮማውያን ቅኝ ግዛት ተይዘው በተለይ በክርስትና ህይወታቸው ውስጥ ክፉ አጣብቂኝ ውስጥ ይመላለሱ ለነበሩ ለመጀመሪያው መቶ ክፍለ ዘመን አማኞች እንደጻፈላቸው በመግቢያችን ላይ አይተናል። ምንም እንኳን የእግዚአብሔር ቃል ለተወሰኑ ሰዎች ቢነገርም በዘመናቸው ጊዜ የሚሽረውና ቦታ የሚገድበው ስላልሆነ ዛሬም ይሄ ቃል እኔንም እናንተንም ወደፊት የሚመጣውንም ትውልድ ሁሉ የሚያስተምርና የሚያጽናና ቃል ነው። ምክንያቱም ለባምላክ ቅዱስ ዳዊት ምን ይላል? እግዚአብሔር ይነግሮሙ ለህዝቡ በመጽሐፍ እግዚአብሔር ህዝቡን በመጽሐፍ ያናገራቸዋል ይላል። እግዚአብሔር ማጽናናት ሲፈልግ ዛሬ በጥንት ዘመን እንደነበሩ ሰዎች በየተራራው መገለጥ አይጠበቅበትም፣ በመጽሐፍ ነው የሚያናገረን። መምከር ሲፈልግም ዛሬ እግዚአብሔር እንደ ሙሴ በኮሬብ ተራራ እኛን ማናገር አይጠበቅበትም፣ በመጽሐፍ ነው የሚመክረን። መገሰጽም ካለበት እግዚአብሔር በመጽሐፍ ይገስጻል። ደግሞ እግዚአብሔር በመጽሐፍ ሲናገር ደግሞ ለጥቅማችን ነው፣ ሊያሳርፈን ነው፣ ጉድለታችንን ሊሞላ ነው፣ ከጥፋታችን ወደ በጎ ጎዳና እንድንመጣ ነው፣ ከጨለማ ወደሚደነቅ ብርሃን ሊያሻግረን ነውና መድኃኒዓለም ክርስቶስ ዛሬም በምንሰማው ቃል እረፍትና መጽናናት እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። ባለፈው ትምህርታችን ታስታውሳላችሁ ሰው ከሚጨነቅባቸው ነገሮች አንዱ ምንድነው ብለን የመጀመሪያውን አይተናል። የዕለት ኑሮ አለመሙላት ነው። ሰው ብዙ ጊዜ የዕለት ኑሮ አልሞላ ሲለው ይባዝናል፣ ልቡ ይታወካል፣ ህሊናው ይረበሽበታል፣ በብዙ ጎዳና ሰላሙን ያጣል። እና በእንዲህ አይነት ውጣ ውረድ ውስጥ ለምንጨነቅ ሰዎች የእግዚአብሔር ቃል የሚለን ነገር ቢኖር ምንድነው? ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ የሚያከማቹበት ጎተራ የላቸውም፣ ነገር ግን የሰማይ አባታችሁ ይመግባቸዋል። ይሄ ቃል ከበቂ በላይ ነው። ወፍን የሚመግብ አምላክ እኔን አይተወኝም ብለን በእግዚአብሔር ላይ ልባችን ተስፋ እንዲያደርግ ሐዘንና ጭንቀት ተስፋ መቁረጥና በበሳጨት በእኛ ውስጥ ቦታ እንዳይኖራቸው ከበቂ በላይ የሆነ የሚያሳርፍ ቃል ነው ጌታ የተናገረው። በቃ ስለምንም ነገር አትጨነቁ። እንደውም ያለው መንግስቱንና ጽድቁን ሹ ሌላ ሁሉ ይጨመርላችኋል። የነፍሳችንን ነገር ስናስብ የሥጋችን ነገር ይጨመራል። እኛ ስለ እግዚአብሔር መንግስት እንዴት ሆነን እንኖርሳለን ብለን ደፋ ቀና ስንል በቅድስና በንጽህና ስንመላለስ እግዚአብሔር ጓዳችንን ይሞላል፣ እጃችንን ያረጠዋል፣ ኪሳችንን ያረሰርሳልና አሁንም መድኃኒዓለም ክርስቶስ የሚያስጨንቀንን የኑሮ ጉድለታችንን መረቡን በአሳ እንደሞላ እኛንም እንዲሞላን ቅዱስ ፈቃዱ ይሆንልን። ዛሬ ሁለተኛ የምንመለከተው ሰውን የሚያስጨንቀው ሌላ ሁለተኛ ነገር ምንድን ነው ካልን የፈጸምነው ኃጢአትና በደል ያስጨንቀናል። አሁን እንግዲህ ቅዱስ ጳውሎስ ባንዳች አትጨነቁ እያለን ነው ያለውና የፈጸምነው ኃጢአትና በደል እያስጨነቀን ለምንድን ነው ማንጨነቀው አትጨነቁ የሚለን ለምንድን ነው ከተባለ
መልሱ አንድና አንድ ነው ሸክምን የሚያቀል ጌታ ስላለ የሚያሳርፍ አባት ስላለ በእኛ በነውራችን ቶሎ ልፍረድባችሁ የማይል ከማአቱ ይልቅ ምህረቱ የበዛ ቁጣው የዘገየ ትዕግስቱ የፈጠነ ሰዎችን ቶሎ ለማጥፋትና ለመቅጣት ሳይሆን ለማዳን እግዚአብሔር በተለያየ አቅጣጫዎች የማዳን ጎዳና የሚዘረጋ አባትና አምላክ ስላለን ቅዱስ ጳውሎስ አትጨነቁ በዚህ ሚለናል ሰውን ማይበድል የለም እንጨቱን ማይጠስ የለም ልንበድል ልንሳሳት እንችላለን ግን በነሳ የሚቀበል አምላክ ስላለን ቅዱስ ጳውሎስ አሁንም አትጨነቁ ይለናል የሆነ ሆኖ ግን ሰው ብዙ ጊዜ ኃጢአት ሲሰራ ሰላም አያገኝም ህሊናው ይረበሽበታል ልቡ ይታወክበታል አንዳንድ ጊዜ እንደ እብድ መንገድ ለመንገድ ብቻችንን ሁሉ እያወራን እንድንሄድ ያደርገናል ሌሊት ያቃዠናል ቀን ብቻችንን ቁጭ ብለን እንድንቆዝም ያደርገናል የሰው ልጅ ብዙ ጊዜ በህይወት ዘመኑ ከሚያስጨንቁት ፈተናዎች ውስጥ በአብዛኛው ባለማወቅ የሚፈጸማቸው የኃጢአት ግብሮችና በድፍረት የሚፈጸማቸው በደሎቹ ናቸው ኃጢአት ለጊዜው ሲፈጽሙት ደስ ይላል ጊዜያዊ ደስታና እርካታም ሊገኝበት ይችላል ነገር ግን ሰው ወደ ልቡ በተመለሰ ጊዜና ራሱን ተረጋግቶ መመልከት ሲጀምር ህሊናው ይወቅሰዋል መንፈሱም ይታወካል ጭንቀትም በልቡ ይነክሳል ይህ የሚሆነው መንፈስ ቅዱስ ከኛ ስለሚርቅ ነው እንግዲህ ልብ በሉ ኃጢአት ለጊዜው ስትፈጸም ደስ ትላለች እርካታ አለው በቃ የተለየ ኢንጆይመንት ውስጥ ነው የምንሆነው ሰው ሲያመነዝር ደስ ይለዋል ለጊዜው ሰው ሲሰክር ደስ ይለዋል ለጊዜው ሰው አጭበርብሮ ብር ሲይዝ ለጊዜው ደስ ይለዋል ሰው ለጊዜው ሰውን ተበቅሎ ደም ሲያፈስ እፎይ ይላል ጦሱ ግን በኋላ ነው የህሊናው ቀሳ የእግዚአብሔር ድምጽ ነው ድምጹ እየተከተለ እንደ ቃኤል ተቀበዝባዦች እስክንሆን ድረስ ያሳድደናል እግዚአብሔር በአንድም በሌላ ድምጹን ባሰማን ቁጥር የእግዚአብሔር ቃል ወደኛ በመጣ ቁጥር እንደ አዳም ቅጠል ፍለጋ የዛፍ ጥላ ፍለጋ ነውራችንን የሚከልልን ነገር ፍለጋ ወዲያ ወዲህ ላይታችን ልንል እንችላለን ግን ይሄ ሁሉ የሚያስጥለን አይደለም ስለዚህ ሰው ኃጢአትን በፈጸመ ጊዜ ይጨነቃል ነው ኃጢአት በነገራችን ላይ ሳናውቅ የምንፈጽመው ነው በደል ደግሞ የምንለው በድፍረት የምንሰራው ኃጢአት ነው ኃጢአትና በደል ልዩነት አላቸው ባለማወቅ ሰው ኃጢአት ሊሰራ ይችላል ጸጋውን ያጣል በረከቱን ያጣል የመንፈስ ቅዱስን ሀብት ከውስጡ ያጣል በደል ግን እያወቅን በድፍረት ህሊናችን እየነገረን መጽሐፍት እየነገሩን ሰዎች እየነገሩን አጋጣሚዎች እየነገሩን ግን በድፍረት የምንሰራቸው ኃጢአቶች እሱ በደል ነው ታዲያ ሰው ይሄንን ካደረገ በኋላ ነው ህሊናው ሰላም የለውም ልቡ እፎይ አይልም ይጨነቃል መጽሐፍ ቅዱስ እንደውም ስንገልጽ ምን የሚል ቃል እናገኛለን ቃኤልም እግዚአብሔርን አለ ኃጢአቴ ልሸከማት የማልችላት ታላቅ ናት ዘፍጥረት 4:13 ላይ ወንድሙ አቤልን ከገደለ በኋላ ቃኤል በወንድሙ ደም ላይ ከቆመ በኋላ ቃኤል ውስጡ ሰላም ስላጣ ልቡ ስለታወከበት ጭንቀት በእርሱ ላይ ስለነገሰ ወንድም አቤል ወዴት ነው እያለ የእግዚአብሔር ድምጽ ሲያቃጭልበት ቃኤል ኃጢአቴን ልሸከማት የማልችላት ታላቅ ናት አለ ይላል ለጊዜው ግን ወንድሙን በመግደሉ ደስ ይለው ነበር ዛሬ አንዳንድ ሰዎች አሉ በወንድሞቻቸው ላይ ደም ሲቆሙ ለጊዜው ደስ የሚላቸው በሰው ላይ ክፋት ሲሰሩ ለጊዜው ደስ የሚላቸው በባልንጀራቸው ላይ በነሱ እንደው በዘምድና እንኳን ባይገናኛቸው በሀገር የሚገናኛቸው ወገናቸው ላይ ግፍ ሲሰሩ ለጊዜው ውስጣቸው ደስ ይላቸዋል እንደ ቃኤል በኋላ ግን ሰላም የለም በኋላ ግን እረፍት የለም
بوالاغن مكبزبز يبزاباتشوال حاتياتن ميادرغولو يا حاتيات باريا نو يلال باريا كل غيزي انغتون اندلفا نو مينورو حاتيات ينغساچبت سو كل غيزي انغتو انداكركر يلورال طلاو ياسدنغطوال يميايو كله مياسددو يمسلوال باطاغبو يميال فلو يسو غداي ويم تبقايو يمسلوال قائل ابيلن كغدله بوحالا طلاو نبر مياسددو قائل بوندمو بابيل دم لا كقومه بوحالا يا اوافات قوت كله اند انداش نغير ياسچنكو نبر زاف بتوزا غزا قطر سو ليانقو يمتا كله يمسلو نبر حاطياتن ميسرى سو حاطياتن مت متسددو بدلن ميفصم سو سلام مينساو ليلا ما انو ما يدلم يسرات بدل نو وسطو متجوحبت انا نجيزي سوچ وسطاچو سيجوحباچو سلام ناگيني بلو چفرا بيتي هيدالو كمون تاربو چوهت يلك گولتو ميسماچو گن اهونم بوسطاچو يالو نورنا حاطياتاچو نو سوچ የማይገባ ክፉ ነገር ያደርጉና ሰላም እናገኝ ብለው የመዝናኛ ቦታዎች ይሄዳሉ ሌላው ሲዝናና እነሱ ግን ይቆዘማሉ ሰላም ያለው ባለ አምስት ኮከብ ሆቴሎች ውስጥ አይደለም ሰላም ያለው ቢች ዳር አይደለም ሰላም ያለው ህሊናችን ውስጥ ነው ሰላም የሚገኘው በጎ ስንሆን ብቻ ነው ክፉ ስንሆን ክፋታችን ያስጨንቀናል مدفوش سنون يا مدفونة تاچن ملسو لنياو همم يونال بتالي يسو جنب جوال لبتسو كل جزيم سي چنك سي ربشي نورال مكنياتون ارقمان بأرسو لي سلمي نور زفترة عرات تاسر لي سلم ملكة يوان دمه يدامو دمس كمدر وداني يجوهال عونم يوان دمهن دمك اجه لمك قبل عفوان بكفتش بمدر لي انت يترجمك نك مدرنم بارسك جيزي انجدي حيلوان اتسطهم بمدر لاي كوبلاينا تكبزواش تون الله ايه استملسو لي مرقات نو ارغمان نو ارغمان نو بمدر لاي كوبلاينا تكبزواش تون الله لمن يوندمك يدمو دمس كمد ودني يتوحال يسو دم የእንስሳ አደም አይደለም ፈሱ አይቀርም ከያዊት የሆነች የአምላክ እስትንፋስ ያለበት ደም ነው እግዚአብሔር አዳምን ከፈጠረው በኋላ እፍ አለበት ነው የሚለን ያ የህይወት እስትንፋስ በሰዎች ነፍስ ውስጥ አለች ደማችን ውስጥ ስለዚህ የሰው ደም የሚያፈስ ሁሉ እምትጮህ ነባቢት ነፍስ በአምላክ ፊት እየከሰሰች توق سوالج يغزابير منفس يانن سو ياسددوال قائل ابيلن كغدلوا حالا بقى اون اندي نو يهونو يوندم يدمو دمس ودني طوها قالو غزابير بمدر لا تقبزباش تونالله زاري سنت سوج ناتو يسو دم ميطوباچو اندو انداند سوج اني بشغوت سوال غدلكم ميلالو اني مساريا اكباب يمالكم وي بچو بي سو سلطي يمالكم ليلو يچلالو سو ميگدلباچو منگدوچ بزو ناچو ببئر طور سو يگدلو بزوچ ناچو يسو مورال ينكو يسو هلونا ينكو سوون كنجراو يافناقلو طوما داري يادرغو سووچن كبيتسب گويا ينطلو ሰዎችን ከወገን መካከል እንዲለይ ያደረጉ ደም ባያፈሱም እንኳን ሰዎች እስከ ሞት ዳርቻ ድረስ እንዲቀበዘበዙ ምክንያት የሆኑ ሰዎች እነሱ የቃኤል የበኩር ልጆች ናቸው እግዚአብሔር ይፈርዳል ሰው መግደል ሌላም አለ ጽንስ ማጥረድ በተለይ አሁን ባለንበት ዘመን ላይ ህጋዊ ፈቃድ ተሰጥቶት ህፃናትን በማህፀን ውስጥ ተልትሎ ቆራርጦ መጣል እንደ ስልጣኔም እየተቆጠረ በትልልቅ ሀገሮች ላይ እንኳን ሳይቀር በፓርላማ እየጸደቀ ሰዎች እንደፈለጉ ነፍስን እንዲያጠፉ የሚደረግበት ዘመን ላይ ነው ያለነው ዘፍጥረት
زفين سدس لا يجني إخزيابير قال الليلة عندما ميافسوا له قاموا يفسال ساون إخزيابير بملكو فاترو تعلنا إخزيابير كان دي هينة نوره لا تنني تبكى يساو عندما ميافسوا له يسالا سا عمت قول ماسان يسوستك أن أسعنم ولبتم سوناتشو بما هسأل يالله يكزيابير بيت مكدس قومو يمين ملالس بيت مكدس هلتم يمن فسكدوس مادره وشناتشو بما هسأل يالله ونشل بما دانيتنا بتلايو يتكنولوجيو تيتوش قرارتو بتعطسو مجدلنا ساون بتعيطا كبابلو مجدل هلتم تمسا سيناتشو ليونتو يتنكرا عطنت منورنا على منورو لاينو يا مستنفاس عليكو نفس عليكو يقوم نفس عليكو نفس متفطر وغنا يا بات زرنا يناتن قلال بما حصل سيغنينا بما حصل زرنا انقلال سيغني يزاني نفس سلامتفطر نو يا سامنت صنس يا ثلاث كان صنس يور صنس يتبال ادغتو يميهدو نفس يللچبت اسو بدن نو ادغت ما يتاي ما قالوي لوطوتو ما يتاي نفس متبال ነገር ግን ማህፀን ውስጥ ስላለች አካላዊ ዲቨሎፕመንቶች ማህፀን ውስጥ ይታያሉ እድገቶቹ ይታያሉ ስለዚህ በማህፀን ውስጥ ያለን ጽንስ ማስወረድ نفس መግደል ነው የእግዚአብሔርን ጅምር ቤተ መቅደስ መናድ ነው ይህን ስናደርግ ደግሞ ሰላም የለን መንፈስ ቅዱስ ከኛ ይርቃል የእግዚአብሔር የሆነው ሁሉ ሰላማችን እርካታችን ደስታችን እራሱ እግዚአብሔር ከውስጣችን ይነጥቃል አንዳንድ ሰዎች የሰው እንደም ያፈሰሱ የተሻለ ኑሮ እንኖራለን ብለው ያስባሉ የሚያኖር ግን እግዚአብሔር ነው አይደለም የኛ ልጆች እኛን እንኳን ያበላ ያጠጣ ያሳደገ የተንከባከበ ያኖረን እግዚአብሔር ነው እግዚአብሔር አይታማም ያበላል ያጠጣሉ ይተብሉ ለ600 ሺህ ህዝብ እንኳን እግዚአብሔር የታመነው በቃዴስ በርኔ መና ከሰማይ ያወረደ ውሃ ካለት ላይ ያፈለቀ ህዝቡን ይመግብ ነበር ክብር ለስሙ ይሁን የሰማይ ወፎችን ተመልከቶ ያለ አምላክ ውሸቱን አይደለም ይመግባል ብዙ ተባዙ በመድር ላይ ሙሉ ያለ አምላክ لا يبلا لا يتطى لا ينور أيضا لهم أمنا تقول له صلى الله عليه وسلم قلنا مفتيح أيضا لهم سوما قدل حاتياتنا بدل يلسابه كأننا قراتشون يالليو تاكلا أسعاناتن سقاتشون تلتلو دماتشون عفسو عيناتشون عفرطو كما هسان عوتوتو غاربي جوست مكتت وهم دقمو لكوسموتيكس انديولو عدرقو النزان تاكلاو تقبيع لأي موتات فردان لهم فردان لهم ዛሬ ምድራችን በንጹሃን ሰዎች ደም እየጨቀየች ትገኛለች ፍጣጣው ሚዛን ጎሎባቸው ደማቸው በመድር ላይ እንደ እንስሳ ደም ከመድር አፈር ጋር የሚከላከለባቸው ያዳም ልጆች በርካቶች ናቸው በተለይ ደግሞ የዚችን ዓለም ጣዕም ሳይያውቁ ቀኝና ግራቸውን ሳይለዩ እግዚአብሔር በማጸን የጀመራቸው ጀምር ቤተ መቅደሶቹ ህፃናት በወርጃ ምክንያት ደማቸው ሲዘራ ስጋቸው ሲቆራረጥ እያየን ነው መጻፍ ግን እንዲህ ይላል ማንንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አንደኛ ቆሮንቶስ 3:16 እስክሪኑ ላይ በደም ተመልከቱ ያውም እናንተ ናችሁ ሰው የእግዚአብሔር ቤተ መቅደስ ነው ሰው ክቡር አካል ነው ይሄን ክቡር የሆነውን አካል እሚያፈርስ የእግዚአብሔርን ቤተ መቅደስ ያፈረሰ ነውና የመንፈስ ቅዱስን ማደሪያ ያሳጣ ነውና እግዚአብሔር ያንን አፍራሹን መልሶ ያፈርሰዋል በበሽታ ያፈርሳል እግዚአብሔር ባልታሰቡ የተፈጠሩና ሰው ሰራሽ አደጋዎች እግዚአብሔር ያፈርሳል አንዳንድ ጊዜ የከተማ አስፋልቶች በሰው ደም ሲጨቀዩ ምክንያቱ ምንድነው ብሎ ዞሮ ብሎ ማሰብ ያስፈልጋል አንዳንድ ጊዜ የሰዎች ልቂት በከተሞች ላይ ሲበዛ ምስጢሩ ምን ይሆን ብሎ ዞር ብሎ ማየት ያስፈልጋል መናገር ስላልቻሉ ነው እንጂ ብዙ ህፃናት በየገንዳው ውስጥ ተጥለዋል የነሱ ደም ከመድር ወደ እግዚአብሔር እንደ አቤል ደም ስለጮኸች ነው ፍርድ ቤት ሄደው መክሰስና መካሰስ ስላልቻሉ ነው እንጂ ደማቸው ከአፈር ጋር የተቀላቀለባቸው ብዙ ጨቅላዎች አሉ በገጠር በከተማ
የነሱ ድምጽ የነሱ ደም እንደ አቤል ወንድሜ ቃኤል ገደለኝ እናቴ ገደለችኝ አባቴ ገደለኝ እያለ ስለሚጮህ ነው እግዚአብሔር ባንድም በሌላ አቅጣጫ ትውልዱን እየቀጣ ያለው እግዚአብሔር ማስተዋሉን ይስጠን በቃ ቅዱስ ጳውሎስ ለዚህ ነው ማንንም እግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል እግዚአብሔር ቤተ መቅደስ ቅዱስ ነውና ጠቢቡ ሰለሞንም ይናገራል እግዚአብሔር የሚጠላቸው 6 ነገሮች ናቸው ሰባቱንም ነፍሱ አጥብቆ አጥብቃ ተጸየፈዋለች ትዕቢተኛ አይን ሐሰተኛ ምላስ ንጹህ ደም የምታፈስ እጅ ክፉ ሐሳብ የሚያበቅል ልብ ወደ ክፉ የምትሮጥ እግር በሐሰት የሚናገር ሐሰተኛ ምስክር በወንድሞቹ መካከል ጸብን የሚዘራ እንግዲህ ልብ በሉ እነዚህን ሰው ፈጽሞ ሰላም የለውም ነው አሁን ስለ ጭንቀት ነው ትምርታችን ደም አፍስሶ ሰላም የለም ያስጨንቃል በወንድሞቹ መካከል ጸብ ዘርቶ ሰላም የለም ያስጨንቃል ሐሰት ተናግሮ በሐሰት ሰው ከሶ ምሎ ተገዝቶ ሰላም የለም እንቅልፍ የለም ራፍት የለም ያስጨንቃል አንዳንድ ጊዜ ሰዎች ሊመስላቸው ይችላል ሸወድኳቸው ገሌን እንዲህ ብዬ አታለልኳቸው ሊሉ ይችላሉ ለጊዜው ነው በኋላ ግን ሐሰት በውስጣችን ስትጮህ እውነት ከፊት ለፊት እየመጣች ስትጋፈጠን ጭንቀት በውስጣችን እየነገሰ ይመጣል ስለዚህ ሰው ኃጢአት ከሰራ በኋላ ሰላም የለውም እረፍት የለውም ከባህር አሸዋና ከምድረ በዳ ቋጥኝ ይልቅ ኃጢአት ሸክሙ ጽኑ ነው እግዚአብሔር በቸርነቱ ያቀልልን ምናልባት አሁን ስለ ደም ማፍሰስ ብቻ አይደለም ኃጢአትን ምን ልናስበው የሚገባ ብዙ አይነት ኃጢአት አለ እግዚአብሔር ቤተ መቅደስን የሚያረክስ ሰውነታችን የእግዚአብሔር ቤተ መቅደስ ነው ሰው ባመነዘረ ጊዜ የእግዚአብሔር ቤተ መቅደስ የሆነው ሰውነቱን እያረከሰ ነው ያለው ሰው ባደንዛዥ እጽ ሰውነቱን ባቆሸሸ ጊዜ መንፈስ ቅዱስን ከውስጡ እያባረረ ነው ያለው ስናጨስ ስንቅም ስንሰክር በሰውነታችን ውስጥ ሊገቡ የማይገባቸውን ክፉ ለኃጢአት የሚያነሳሱ እጾች ስንጠቀም የመንፈስ ቅዱስን ኃይል ከውስጣችን እያስወጣን በሰይጣናዊ ኃይል ራሳችን እያደራጀን ያለነው ሌሎችም ኃጢአቶች አሉ ትዕቢት ቅናት አድመኝነት ስስት ራስ ወዳድነት ዘረኝነት እነዚህ ሁሉ በእግዚአብሔር ፊት እጅግ የሚያስነውሩ ኃጢአቶች ናቸው ሰው እነዚህን ከፈጸመ በኋላ የህሊና ሰላም የለውም ሰዎች ለጊዜው ነው ደስ የሚላቸው ሲያድሙ ክፉ ሐሳብ ሲያስቡ ሰው ሲያሳድዱ በሰው ላይ ጉድጓድ ሲቆፍሩ የማይገባ ክፉ ሐሳብ ሰው በልቡ ሲያቆጠቁጥ ሲሰራ ለጊዜው ይረካል ለጊዜው ይደሰታል ለጊዜው እፎይ ይላል ሰላሙን ግን እያጣ ነው በኋላ እረፍቱን ግን እየተነጠቀ ነው በኋላ መንፈስ ቅዱስ ግን ከውስጡ እንደ ጉም እየተበተነ ይሄዳል እንደ ጢስ እየተነነ ይወጣል እግዚአብሔር አምላክ ቅዱስን መንፈስ ከኛ አይወሰድብን አቤቱ መንፈስህን ከኔ ላይ አትወሰድብኝ የዘወትር ጸሎታችን ሊሆን ይገባል ጧት ማታ በጌታ ፊት ስንበረከክ ኃጢአቴ አስመርሮት በደሌ አስመርሮት መንፈስህ ከውስጤ እንዳይወጣ ጌታ ሆይ እባክህን በንስሐ ልቤን ስበር ልንል ይገባል ምናልባት እግዚአብሔር ለምን ኃጢአት ሰራሽ አይደለም ጥያቄው ለምን ንስሐ አልገባሽም ነው እግዚአብሔር ለምን ኃጢአት ሰራህ አይደለም ጥያቄው ለምን በደልን በንስሐ አላጠብክም ነው እግዚአብሔር ኃጢአተኛን አይደለም የሚጠላው ኃጢአትን ነው የሚጠላው እግዚአብሔር በደለኛን አይደለም የሚጸየፈው በደልን ነው የሚጸየፋት ምክንያቱም በባህሪያችን ደካሞች እንደሆነ እግዚአብሔር ያውቃል ስጋ ለባሽ በፊቱ ደካማ እንደሆነ እግዚአብሔር ይረዳል የምንኖረው ደግሞ አፈር ላይ ነው ስጋ አፈር ላይ ሲወድቅ ብላኝ ይዞ ነው የሚነሳው ቁራጭ ስጋ እስቲ ወሰዱና አፈር ላይ ጣሉት ንጹህ ሆኖ አይደለም የምታነሱት ያ ስጋ አፈር ተለውሶ ነው የሚነሳው ቆሽሾ ስጋ ለባሾች በመድር ላይ ስንኖር እንደዛ ሆነ
ኃጢያት እንሰራለን በደል እንፈጽማለን እግዚአብሔር ያንን ያውቃል ግን ንስሐ ግቡ ምክንያቱም እኛ እየኖርን ያለነው ገነት ላይ አይደለም ምድረፋይድ ላይ ነው እየኖርን ያለነው ተመረቀን ባለንበት ምድር አይደለም በእርግማን በመጣንበት ዓለም ውስጥ ነው ያለነው ስለዚህ ሰው ኃጢያትን ሰርቶ ከመጨነቅ ይልቅ ንስሐ ገብቶ ሰላሙን ቢያገኝ ይሻለዋል ሰው በሰራው ኃጢያት ልቡ እየታወከ ከመኖር ሸክምና ኃጢያቱን በጌታ ፊት አራግፎ እፎይ ያለ እየዘመረ ቢኖር የተሻለ ነው መንፈስ ቅዱስ ከኛ ሲለይ እርቃናችንን ስለምንቀር ፍርሃት ፍርሃት ይለናል ድንጉጦች እንሆናለን የምንሰማውና የምናየው ነገር ሁሉ ያስጨንቀናል አዳም ኃጢያቱን ከፈጸመ በኋላ የታየበት ባህሪ ይሄ ነው ራቁቴን ስለሆንኩ ፈራው ተሸሸኩም ዘፍጥረት 3:10 ላይ እሚገርማችሁ አዳም ጸበለስን ሲበላ ደስ ይያለው ነበር ቀጥፎ የበላት ከበላ በኋላ ግን ፍርሃት ፍርሃት አለው እፍረት እፍረት ተሰማው ተሸማቀቀ አንገቱን ደፋ ኃጢያት እኮ አንገት ያስደፋል እርካታው እኮ ደስታው እኮ ጓዳ ውስጥ ስለሆነ ነው ኃጢያት እኮ ደስ የሚለው እኮ በጨለማ ወይም በስውር ስፍራ ስለተፈጸመ ነው በአደባባይ ግን አንገት ያስደፋል በብርሃን ግን የፈጸምነው ኃጢያት ደረት አይደለም የሚያስነፋው ውስጥን ያቆማጥራል ሰላምን ይነሳል አዳም ኃጢያትን ከሰራ በኋላ አሁን ብርሃን ሲገለጥ የእግዚአብሔር ድምጽ በገነት ውስጥ ሲመላለስ አዳም አዳም ወዴት ነህ ሲለው ጌታ ሆይ እራቁቴን ስለሆንኩኝ ፈራው ተሸሸኩም እራቁቴን እንደሆንክ ማን ነገረ አትብላ ያልኩህን በለስ ቀጥፈ በላህ ወይ የእግዚአብሔር ድምጽ ይሄ ነበር እግዚአብሔር እጸ በለስን አትቅጠፍ ያለው ሰሰቶበት አይደለም ከበስተጀርባ ሞት ስላለበት ነው እግዚአብሔር ኃጢያትን አትስሩ የሚለን ለምንም አይደለም ከበስተጀርባ ውርደት ስላለበት ነው ማናቸውም የምንሰራቸው ኃጢያቶች ከበስተጀርባቸው ሞት አለባቸው ውርደት አለባቸው በሽታ አለባቸው የኢኮኖሚ ክስረት አለባቸው ብዙ በስጋችንም በነፍሳችንም የሚጎዱ ኪሳራዎች አሉባቸው በመጽሐፍ ቅዱስ ውስጥ አታድርጉ የምንባላቸው ኃጢያቶች እግዚአብሔር ይሄንን ስላወቀ ነው አዳምን ጸበለስ አትብላ ያለው አዳም ግን ጸበለስን በልቶ ራቁቴን ሆንኩኝ እኔ አዳም ያሳዘነኝ ራቁቱን ቅጠል የሚከልልለት መስሎት ከቅጠል ጋር ይታገል ነበር ቅጠል ግን ኃጢያቱን ወይም ነውሩ ልትጋርድለት አልቻለች ዛፍ ለዛፍ ይሯሯጥ ነበር የሚጋርደው ግን መንፈስ ቅዱስ ነበር እሱን ሞገሱ መንፈስ ቅዱስ ነበር ልብሱ መንፈስ ቅዱስ ነበር ቅጠል አልነበረም አንዳንድ ጊዜ ሰዎች ኃጢያትን ሰርተው በደልን ፈጽመው በብዙ ነገር ራሳቸውን ሊጋርዱ ይሞክራሉ ስጋችንን ብንጋርደው ህሊናችንን ግን መጋረድ አንችልም እምንከለልባቸው ነገሮች ሁሉ ለጊዜው ግማሽ አካላችንን ሊጋርዱት ይችላሉ ሌላው አካላችን ግን ውጪ ነው ያለው ጭንቅላታችንን ቢጋርዱት እግራችን ይታያል እግራችንን ብንከለል ጭንቅላታችን ከላይ ይታያል ሰው ኃጢያትን ከፈጸመ በኋላ ልከለልባቸው የሚሉት ነገሮች ሁሉ ፍጹም አይደሉም አንድ ቀን የተደገፍናቸው ሁሉ እንደተሰበረ ሸምበቆ ይከዱናል የጋረድናቸው ሁሉ እንደ አህያ ቆዳ ጅብ በጮኸ ቅዬ እንደሚተረተር እንደሚባለው የተጋረድንባቸው ነገሮች ሁሉ መናቢሶች ናቸው ይተረተራሉ ስለዚህ ሰው ኃጢያት ከሰራ በኋላ ልክ እንደ አዳም ፍርሃት ፍርሃት ይለዋል ጭንቅ ጭንቅ ይሰማዋል ሳኦል መንፈስ እግዚአብሔር ከርሱ በተለየ ጊዜ ሰላሙን እንዳጣና ለከፍተኛ የአእምሮ ጭንቀት እንደተዳረገ መጽሐፍ ቅዱስ ይነግረናል ሳኦል ሁላችንም እናውቀው የእስራኤል የመጀመሪያው ንጉስ ነው እሚገርማችሁ ይህ ሰው አህያ ጠባቂ ነበር በረባሶ አጥልቆ የተበጣጠሰ ሱሪ ለብሶ የረባ ልብስ እንኳን ከላዩ ሳይደርብ ጥቁር አህያ ጠፍቶበት በረሃ ለበረሃ አህያ ይጠፋብኝ እያለ ሲባዝን እግዚአብሔር ሳሙኤልን ልኮ ለእስራኤል ንጉስ እንዲሆን ፈቅጃለውና ይሄንን ሰው ሂድና ቀባው አለው
ሳኦልን ሳሙኤል ሄዶ የንግስና ዘይት ቀባው ከተቀባ በኋላ እግዚአብሔር ትቢያውን አራግፎ ዙፋን ላይ አስቀመጠው እኔ አንዳንዴ እግዚአብሔር ይገርመኛል እንዴት አድርጎ ሰዎች እንደሚያከብር አህያ ጠፍቶበት ሲባዝን የነበረውን በታላቂቱ ከተማ በታላቅ ህዝብ ላይ እግዚአብሔር ሹም አድርጎ አከበረው ሳኦል አሁን ሳኦል በህዝቡ ላይ ከነገሰ በኋላ የወርቅ ዙፋን ላይ ተቀመጠ የወርቅ ዘውድ ደፋ የወርቅ ዘንግ በእጁ ጨበጠ የወርቅ ካባ ተከሻው ላይ አኖሩለት ሲጠራቸው አቤት ሲልካቸው ወዴት የሚሉ የሴትና የወንድ ባሪያዎች ከፊቱ ተሰለፉለት ግዛት ይህ ነው ተብሎ ሰፊ ግዛት ተሰጠው ሳኦል ከፍተኛ የጦር መሪ ተብሎ በጦር ሰፈር ውስጥ ከፍ ያለ ወንበር ላይ እየተቀመጠ ሰራዊት ሁሉ ለሱ ይሰግድለት ጀመር ምን አለፋችሁ ከዳን እስከ ቤርሳቤ ሰው ሁሉ እንደ ቅጠል ለሳኦል ይረግፍለት ጀመር ያሳዝናል ያከበረውን አላከበር አለ ያነሳውን እግዚአብሔር በክብር ማንሳት ተሳነው የሾመውን እግዚአብሔርን ሳይሆን ራሱንና ራሱን ብቻ ተመልክቶ ራሱን ማምለክና ማስመለክ ፈለገ እግዚአብሔርን አልሰማ አለ ትቢተኛ ሆነ ጠገበ በእግዚአብሔር ፊት ኃጢአትና ነውርን እንደ ተራ ነገር እየቆጠረ ይፈጸማቸው ጀመር ለእግዚአብሔር አልታዘዝ አለ እግዚአብሔር የመጀመሪያ ቅጣቱ ያደረገው መንፈስ ቅዱስን ወሰደበት ይላል ምን ይላል መጽሐፍ ቅዱስ የእግዚአብሔር መንፈስ ከሳኦል ራቀ ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው ይላል ልክ መንፈስ ቅዱስ ሲለየው ክፉ መንፈስ መጥቶ ተጽናወተው አንደኛ ሳሙኤል 16:14 ሰው ለእግዚአብሔር አልመች ሲል እግዚአብሔር የሚቀጣው ቅጣት እርካታችንን መውሰድ ነው በቃ መንፈስ ቅዱስን ሲወስድብን ሰላም እናጣለን እምንበላው ያማረ ቢሆን እምንጠጣው የጣፈጠ ቢሆን ያማረ ምንጣፍ ላይ ብንተኛ በሰዎች ብንከበብ ባዶነት ነው የሚሰማን መንፈስ ቅዱስ የለማ በባንካችን ብዙ ገንዘብ ቢኖርን ያማሩ ልብሶች ብንቀያይር ያማሩ መኪናዎች ብንነዳ ያማረ ቤት ውስጥ ብንኖር መንፈስ ቅዱስ ከተለየን እርካታ የሚባል ነገር የለም እግዚአብሔር መንፈስ ቅዱስን ከኛ ላይ አይወሰድብን መንፈስ ቅዱስን ተወሰደበት ሳኦል መሰቃየት ጀመረ ሰው ቤተ መንግስት ተቀምጦ ይሰቃያል ቢባል ለአንዳንድ ሰዎች ሊገርማቸው ይችላል ግን ሆነ ሰው በሰራዊት ተከቦ በቤተሰብ ተከቦ በሚስቶችና በቁባቶች ተከቦ እርካታና ደስታ አጣ ቢባል ለዓለማውያን ሊገርማቸው ይችላል እኛ ግን መጽሐፍ ቅዱስን ገልጠን ስንመለከት አዎ መንፈስ ቅዱስ ሲለይ እንደዛ ያደርጋል በቃ ሰው ኃጢአትን ሲሰራት ጭንቀት በሱ ላይ ትነግስበታለች ሁከት የሱ ቤት ይሆናል የዛ ሰው ልብ እንቅልፉ ጣዕም የለውም ሲቃዥ ነው የሚያድረው ለጊዜው ቢተኛም ላብ አልቦት አንሶላው ርሶ ነው የሚነሳው መንፈስ ቅዱስ የተለየው ሰው እሚናገረው አይጠምለትም በነገሮች ሁሉ እግዚአብሔር አይባርከውም ልፋትና ድካም ሁሉ ከንቱ ይሆንበታል እኔ አንዳንድ ጊዜ ሰዎች ለምን እንደማያስተውሉ ነው ግራ የሚገባኝ ለምንድን ነው ታገላለው በአንዳንድ ነገሮች አልሳካ አለኝ ይላሉ እግዚአብሔር መንገዳችን ላይ ቆሞስ ቢሆን ምን እናውቃለን አንዳንድ ጊዜ ወገኖቼ ለናስተውላቸው የሚገቡ ብዙ ነገሮች አሉ በህይወታችን በቤተክርስቲያን ዙሪያ በግል ህይወታችን ዙሪያ በማህበራዊ ህይወታችን በአገራዊ ጉዳዮች አንዳንድ ነገሮች አልፈታ ያሉ እየተወሳሰቡ እየተቆላለፉ የሚቀሩት እግዚአብሔር መንገዳችን ላይ ሲቆም ነው ድል አገኘን ስንል እንደገና እንደ ግመል ሽንት ወደኋላ ተሳካልን ተፈታ ስንል እንደገና ጥልፍልፉ እየበዛ ውሉ እስክናጣው ድረስ ግራ ምንገባው ልብ ለእግዚአብሔር ንጹህ ካልሆነ ክፋትንና ተንኮልን ከልባችን እስካላወጣን ድረስ እግዚአብሔር ከመንገዳችን ላይ ዞር አይልም እጁን ዘርግቶ ይቆማል እግዚአብሔር በቃ ጋርዶን ማለት ነው ሰላማችንን እየነሳ
ركعتاتنا ينسى دستاتنا ينسى بنتو هتاتنا لوكا دمنا باتاتنا ميكارون داني لزينو انصلي علن صلواتنا مسيتا انما صنعنا تماماتنا من برات اوت ايدرس فريزر ويكارا لير لاي انا نجي كوما بلوما سابس فالجان اجابير من بدي يو يهون اجابير يرى كابينجر من يرى يهون لزابير يالتمشنجر بنيوس من على يهون اند هايمانو تنال الناس بجابا هايمانو تيرين لوسو كرسنان اند عند كوميونيتي كوتشبولو لاسبو ويم لينور باتيشنال በሰንበት መሰባሰብ ለክ እንደ አንድ ኮሚኒቲ ስብሰባ ቁጭ ብሎ ተወያይቶ እንዲናርግ እንዲነሳራ እቅድ ፕላን ወዘተ ሊል ይችላል። ሃይማኖተኛ ስንሆን ግን እንደ ሃይማኖተኛ ልናስብ ይገባል። እማመልኮ አምላኬ ምን ያልተመቸው ነገር አለ? ችግር ያልተፈታው። እማመልኮ እግዚአብሔር ለጸሎቴ ምላሽ አልሰጠኝ ለምንድን ነው? እግዚአብሔር እንኳን አይደለም ለወራት በሶስት ቀናት መልስ ሲጥናው ቆዋልን በመጽሐፍ ቅዱስ يا هاجر شجر انكوان شكم انكوان اغزابير بصلوت ملسوال اسحاق بسوست كان صلوت تملسوال نانويل اي استير وغنوچوا بسوست كان صومنا صلوت اغزابير بمرا تملكتواچوال لورات بردنا زناب يوردبن اغزابير لمندر ملس يالسطن راساچن لنطيق يگبا لورات ود اغزابير ييچون ييتماصنن اهونم باللنبتنو ياللنو لباچن لنمرمر يگبا ክፋት ካለ ሊጠራ ይገባል። አድመኝነት ካለ ሊጠራ ይገባል። ትዕቢት ካለ ሊጠራ ይገባል። ክፉ ሐሳቦች በውስጣችን ካሉ ሊጠሩ ይገባል። እንዲህ ስንጠራ እግዚአብሔር እምንጠራው አምላክ ይሰማናል። ስንስተካከል እግዚአብሔር የተስተካከለ መልስ ይሰጣል። ልባችንን ለክርስቶስ ስንከፍ ለወንጌል ስንከፍ እግዚአብሔር እንኳን የምድሩን የሰማዩን መቅደስ ይከፍታል። አሜን ይክፈትልን ክርስቶስ። ስለዚህ መስተካከል ያስፈልጋል። እንግዲህ ሰው ኃጢያትን በሰራ ጊዜ ሰክሙ ይከብዳል። እንቆቅልሹ ይበዛል። ውስብስብ ይሆንበታል ህይወቱ። መፍትሄው ግን አንድና አንድ ነው። መፍትሄው ኢየሱስ ነው። የሰውት እንቆቅልሹ ሁሉ የሚፈታው በክርስቶስ ኢየሱስ ነው። ለዚህ ነው ቅዱስ ጳውሎስ በአንዳች አትጨነቁ በቃ ያለው ሸክምን የሚያቀላ አምላክ ስላለልን ነው። በንስሐ ስንመጣ እሺ ብሎ የሚቀበል አምላክ አለ። በደለኛነታችንን አምነን ከመስቀሉ ስር ስንበረከክ ልባችንን ስንሰብር በበረከት የሚያነሳ ጌታ ስላለን ነው። ስሙ ከምድር እስከ አርያም ከፍ ከፍ ይበል። መጽሐፍ ቅዱስ ምን ይላል? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ 11:28 ላይ ጌታ እንዲህ አይነት አምላክ ነው። ዓለም ብዙ ሸክም ልትጭንብን ትችላለች። እድላችን ብዙ ቆተት ሊያሸክመን ይችላል። ሰዎች ብዙ ቀንበር ሊያበዙብን ይችላሉ። ዲያብሎስ ብዙ የሆነ ሸክም አምጥቶ ሊጭንብን ይችላል። የሚያሳርፍ ግን አባትና አምላክ አለ። ሸክማችንን የሚያቀል ተዘልለን እንድንኖር የሚያደርግ በለመለመ መስክ ነፍሳችንን የሚያሰማራ ወደ ውሃ ምንጭ የሚያሻግር አባትና አምላክ አለ ክርስቶስ ኢየሱስ። ለዚህ ነው በቃ እናንተ ደከማችሁ ሸክማችሁ የከበደ ወደ እኔ ኑ። ኃጢአት የሚያስጨንቀን ሰዎች ወደ ክርስቶስ እንቀርበን ሳ ለዚህ ነው ቅዱስ ጳውሎስ ባንዳቻ ተጨነቁ ከመአለቱ በፊት ሁሉ ጊዜ በጌታ ደስ ይበላችሁ ራሳችሁን ማስተዋወቁት። በጌታ ደስ ይበላችሁ ደግሜ ይላልው ካለ በኋላ ጌታ ቅርብ ነው። ጌታ ቅርብ ነው። ለሚጠሩት ለሚማጸኑት በደምህ መንጻት ፈልጋለሁ። ጌታ ሆይ የቤዛነትህን ሥራ አምናለሁ። በእኔ አይደለም በአንተ ሥራ ነው የምጸድቀው። ድህነትን በጸጋ አድርገልኛል አባቴ ሆይ ወደ ዙፋኑ ተጠግቻለሁ ባርከኝ ሸክሜን አቅልልኝ ለሚሉ ሰዎች ጌታ ቅርብ ነው። ለዚህ ነው በቃ በጌታ ደስ ይበላችሁ ካለ በኋላ በነገር ሁሉ በጸሎትና በልመና ከመስጋና ጋር በእግዚአብሔር ዘንድ ልመናችሁን አታውቁ እንጂ በአንዳች አትጨነቁ ያለው። እንግዲህ የተማማርን ያለነው የጭንቀት ምንጩ ምንድነው? ኃጢያት ነው በቃ።
ባለፈው ሳምንት የለት ኑሮ ዓለም ሙላት ብለን ነበር የባሰ ደግሞ ሌላ የጭንቀት ምክንያት የፈጸምናቸው ኃጢያትና በደሎች የጭንቀት ምክንያቶች ናቸው ግን እድለኞች ነን ክርስቲናችንን አልጠቀመበት ይያለ ነው እንጂ ለእያንዳንዱ ጭንቀቶቻችን ሁሉ መፍትሄ ያለን ምርጥ ህዝቦች ነን ክርስቲያን ሲባል አምናመልከው አምላክ የመፍትሄ አምላክ ስለሆነ የቆምንበት ክርስትና መፍትሄ የሚገኝበት የህይወት መስመር ስለሆነ አምናነቦ መጽሐፍ ቅዱስ እውነተኛ የሰነ ልቦና ባለሙያዎች በመንፈስ ቅዱስ የተመሩ ቅዱሳን የከተቡልን የፍቅር ደብዳቤ ስለሆነ ግን አለመታደል ሆኖ ክርስትናውን በዘለማድ እንኖርዋለን እንጂ በህይወት እየኖርነው አይደለም ኢየሱስን ምላሳችን ላይ እንጠራዋለንና እንከባለለዋለን እንጂ ከልባችን ዙፋን ውስጥ አላስገባነው መጽሐፍ ቅዱስን እናውቃለን እንላለን እንጂ በወራ አንድ ጊዜ እንኳን መጽሐፍ ቅዱስ ገልጠናና አንብብም ስለ ኢየሱስ ክርስቶስ ይሰበክ ይነገር ወንጌል ተስፋ ሲባል ይሄ ነገር አልተቃወምንም መቼም ቢያልን እንላለን ግን ባንድም በሌላ ማነቆን ፈጥራለን እንዴት አርጎ ታዲያ እግዚአብሔር ይባርካል ግን ዛሬም ቢሆን ክርስቶስ ኃጢአተኞችን ይወዳል ኑ ይላል ወደኔ ቀረቡ ይላል ሸክማችሁን ላቅል ይላል ህመማችሁን ላክም ይላል እንደው ማቴዎስ 9:13 ላይ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ይሄ እንግዲህ የምስራች ነው አዋጅ አዋጅ እኔ ለጻድቃን አይደለም የመጣሁት ሸክማችሁ ለከበደባችሁ ለእናንተ እኔ በቅድስናቸው በንጽህናቸው ለተዋቡት አይደለም በበደልና በኃጢአት ለረከሳችሁ ለእናንተ ምስኪኖች ነው ስለዚህ እኔ ኃጢአተኞችን ልጠራ የመጣው ጌታ ነኝ ተቀበሉኝ ነው በልባችሁ ስፍራ ስጡኝ ነው ወደ ውስጣችሁ አስገቡኝ ነው ቃሌ በእናንተ ላይ ይሰልጥን ነው ለመንፈሴ የልባችሁ እልፍኝ ክፍት ይሁን ነው እንደዛ ካደረግንለት እውነት እላችኋለሁ ጭንቀት ከኛ እንደ ጢስ የማይተንበት ምንም ምክንያት የለም አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል። አሁን በተለይ ተስፋ ቆርጠን በየቤታችን የተቀመጠን ሰዎች አለ። ምናልባት ይሄ መልእክት በእያላችሁበት የሚደርሳችሁ በሞባይላችሁም ዩቲዩብ ላይም ከፍታችሁ የምታዳምጡ ሰዎች እዚህ ጉባኤ ላይም ቁጭ ያላችሁ ሰዎች አሁን ውስጣችን አንድ ነገር ሊያስብ ይገባል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። ጌታ ወደዚህ ዓለም የመጣበት ትልቁ ዓላማ እኛን ፍለጋ ነው። አንድ ሰው ወዳጅነቱ የሚታወቀው ሩቅ ሆኖ እወድሃለሁ ሲል አይደለም። ቀረብ ሲል ነው ወዳጅነቱ የእውነት መሆኑ የሚታወቀው። ሩቅ ሆኖ በስልክና በኢሜል ወይም በቻት እወድሃለሁ እወድሻለሁ የሚለው ሰው እሱ የሚጨበጥ አይደለም። ሊዋሸንም ይችላል። ለጊዜው ሊያባብለንም ሊሆን ይችላል እንዲህ አይነት ቋንቋ የሚናገረው። እውነተኛ ወዳጅ ግን የሚታወቀው ቀርቦ ቆርሶ ያጎረሰ ቀዶ ያለበሰ እንባን ከፊት ላይ የጠረገ ሲያጫውት እሱ እውነተኛ ወዳጅ ነው። ጌታ እንደዚህ ሆኖ ነው የመጣው እውነተኛ ወዳጅ ስለሆነ። ክብር ለስሙ ይሁን። ክርስቶስ ወደዚህ ዓለም መጥቶ ሰው የሆነበት ዋነኛ ምክንያት በባህሪያችን ሊቀርበን ስለፈለገና የቅርብ ወዳጅነቱን ሊያስረግጥልን ነው። እውነተኛ ወዳጅ ከሩቅ ሆኖ ሳይሆን የምስኪኑን ጩኸት የሚሰማው ቀርቦ ነው። ጌታ ደግሞ ከወዳጅም በላይ ወዳጅ ስለሆነ መለኮታዊ ዙፋኑን ለቆ ወደ ምድር መጥቶ ባህሪያችንን ባህሪው አድርጎ ከመገለጥ ባሻገር በሚያስደንቅ ፍቅር ተስፋ ከቆረጡ ይገርማችኋል ከኃጢአተኞችና ቀራጮች ጋር እንዲሁም አመንዝራ ተብለው ሰው ከሚነቃቸው ምስኪኖች ጋር አብሮ እየበላ ሸክማቸውን ያቀልላቸው ንባቸውን ያብስላቸው ነበር። ይህ ጌታ ዛሬም ነውራችንን ሳይጸየፍ ሸክማችንን አንከባሉ ሊጥል ሰላሙን ሊያበዛ በልባችን ደጃፍ ስለቆመ ክብርና ምስጋና አሜን ለርሱ ይሁን። እሚገርም ነው ክርስቶስ ፈሪሳውያን የምኩራብ አለቆች በቤተ መቅደስ አንቱ አቦ ተብለው የሚኖሩ ሰዱቃውያን
የተጸየፏቸውን ጋለሞቶች የተባሉትን አመንዝሮች ቀራጮች የተባሉትን እነሱን እየፈለገ ነበር ጌታ አብሯቸው ቁጭ ብሎ የሚውለው ምን አይነት ወዳጅ ነው ባክ ምን አይነት ጌታ ነው የምናመልከው በሰዎች አይን አንተ ለምጻም የሚባሉ ሰዎች ቤት እየሄደ እራት ካንተ ጋር ነው ዛሬ የምበለው ይላቸው ነበር አንቺ አመንዝራ የሚባሉትን እነ ማርያም መግደላዊትን በፍቅር እንባቸውን ከጉንጫቸው ላይ እያበሰ ልጄ ሆይ አጥያትሽ ተሰርዮአል በሰላም ሂጂ ይል ነበር እንኳንም ይሄ ጌታ ጌታችን ሆነ እንኳንም አመለክ ነው ይሄን አምላክ እንባንም ያብስ የአጥያተኞች ወዳጅ የደሃ አደጋ አባት ለመበለቲቱ ፈራጅ በጭንቀትና በሐዘን ላሉ ሰዎች አቤት የሚል ይሄን ጌታ ነው ዛሬ ዓለም ልትቀበለው ያልፈለገችው የተረገሙ የሆኑ ሰዎች ኢየሱስን አንቀበልም ይሄንን የሚያሳርፍ ኃጢአትን የሚያቀለውን ጌታ እንቢ ብለው ከኢየሩሳሌም በስተውጪ ቀራንዮ የሚባል ቦታ ላይ ወስደው ሲሰቅሉት ቀናቸው ጨለመባቸው ሁሌ ነግራችኋለሁ ክርስቶስን ከልባችን አውጥተን ውጪ ስናስቀምጠው ወይም ወዲያ ስንጥለው ቀኑ ይጨልማል ፀሐይ ጨለመች ጨረቃ ደም ለበሰች ከዋክብት ረገፉ ክብራቸው ቤተ መቅደስ ለሁለት ተሰነጠቀ መጋረጃው አይቻልም የሚባሉ አለቶች ተሰነጣጠቁ ለጌታ ቦታ ሳንሰጠው ከቀረን በልባችን በከተማችን በቤታችን በጓዳችን ለወንጌል ለክርስቶስ ቦታ ማንሰጥ ከሆነ ነገሮቻችን ሁሉ ይጨልማሉ እምንከብርባቸው ነገሮች ሁሉ መዋረጃችን ይሆናሉ ይሰነጠቃሉ ይተረተራሉ ክርስቶስ ግን ዛሬም ቢሆን በደጅ ቆሞ ያንቋቋል እሚቀበለው ካለ ከሱ ጋር አብሮ የፍቅር ማዕድ ይበላል እንደ ኤማውስ መንገደኞች እነሆ በደጅ ቆሜ አንቋቋለሁ ማንም ድምጼን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ምን እላለሁ እገባለሁ ራእይ ዮሐንስ ምዕራፍ 3 ቁጥር 20 በልቦና ደጅ ዛሬም ቆሞ ያንቋቋል ክፈትልኝ ልባርክህ ክፈትልኝ ላሳርፍህ ክፈችልኝ ላጽናናሽ ሰላማችሁ ልስጥ በረከት ላብዛላችሁ እንቆቅልሻችሁን ልፍታ ለጥያቄዎቻችሁ ሁሉ ግን መልስ ልስጥ ግን ክፈቱልኝ እኔ አንዳንድ ጊዜ ለኢየሱስ የከፈትነው አፋችንን ነው እንጂ ልባችንን አይደለም ለዚህ ነው ደርሶ የሚመለሰው እሱ መግባት የሚፈልገው በልብ በኩል ነው በአፍ አይደለም ኢየሱስ ልንለው እንችላለን ምላሳችን ላይ ይኸው እየዘመርን አይደለም ወይ ይኸው እየቀደስን አይደለም ወይ ይኸው ኪዳን እያደረስን አይደለም ወይ ይኸው ክርስቶስ እያልን አይደለም ወይ ይሄ ሁሉ የአፍ ጨዋታ ነው ልብ ዝግ ነው በዛገ የብረት መዝጊያ ልባችንን ተቆልፎ ለክርስቶስ ለወንጌል ለፍቅር ለሰላም ለእግዚአብሔር የሚሆን ማንነት ልባችን ውስጥ ሳይኖር ሰላም ማግኘት የልምንጀራ ነው በረከትን ማግኘት የልምንጀራ ነው ስለዚህ ጌታ ይናገራል በደጅ ቆሜ አንኳኳለሁ ልብህን ክፈት ትዕቢት ዘረኝነት አድማ ቅናት ተንኮል ስስት ክፋት እነዚህን ነገሮች አስወግድ ክፈት ልብህን የዛን ጊዜ ጌታ ይገባል አንዳንድ ጊዜ ወገኖቼ ምናልባት ይሄ መልእክት በየቤታችሁ ሰሙ እኔን ጌታ ይወደኛል ወይ እኔ ጫት ቃሚ ነኝ እኔ ሲጋራ አጫሽ ነኝ እኔ አመንዝራ ነኝ እኔ ሃይማኖትም እንብዛም የሌለኝ ሰው ነኝ በብዙ ኃጢአት ውስጥ ጨመላለቅ የኖርኩ ሰው ነኝ አሁን እግዚአብሔር እኔን በምህረት ይቀበለኛል ወይ እምንል ወገኖች አለን ይሄን ቃል እግዚአብሔር እንደ ቧንቧ ውሃ አቤታችን ድረስ ያመጣው ስለሚወደን ነው መጽሐፍ ቅዱስ ነፍሴ አትጸየፋችሁም ይላል ዘሌዋውያን 26:12 ላይ ነፍሴ አትጸየፋችሁም መጥላት ቢኖርበት ጌታ በቀኙ የተሰቀለውን ወንበዴ ይጠላው ነበር ግን ከአዳም ቀድሞ ገነት የገባው ያ ወንበዴ ነው
መጥላት ቢኖርበት ክርስቶስ ማርያም መግደላዊትን ይጣላት ነበር አመንዝራ ዘማዊ ነበረች ግን ኃጢያቷን ይቅር ብሎ ከ36ቱ ቅዱሳት አንስት አንዲቱ አርጎ ቅድስት አድርጓታል መጥላት ቢኖርበት ጌታ ጳውሎስን ይጣላው ነበር ሐዋርያ ከመሆኑ በፊት አሳዳጅ ነበር ሳኦል እስጢፋኖስ ሲወገር ሲገደል የገዳዮችን ልብስ ይጠብቅ ነበር ቆሞ እሱን እንኳን በፍቅር ተቀበሉታል መጥላት ቢኖርበት ጌታ ጴጥሮስን ይጣላው ነበር 3 ጊዜ ከርቶት ኢየሱስን አላውቅም ብሎ በንስሐ ግን ስለመጣ ተቀበሉት በምድር ያሰርከው በሰማይ ታሰረ ይሁን ብሎ የመንግስተ ሰማያትን ቁልፍ ሰጥቶታል ጌታ ማንንም የማይጠላም ክብር ለስሙ ይሁን ለዚህ ነው በቃ ነፍሴ አትጸየፋችሁም ማንንም የማይጠላም ጌታ ኃጢያትን ነው የሚጠላት ኃጢያተኛ ነው የጠላው ለምን ኃጢያት ሰራህ አይደለም ለምን ንስሐል ገባህም ነው ምናልባት በዙሪያችን ያሉ ጓደኞቻችን ክፉ ምክር መከራውን አለባለ ህይወት ውስጥ የገባን ሰዎች የመዳን ቀን ዛሬ ነው ንስሐ እንግባ ወደ ክርስቶስ እንቅረብ ማረኝ ይቅር በለኝ እንበል ቃሉንና ንብ ዝማሬ ይሁን ከንግዲ ጆሮአችን የሚያዳምጣው እለት እለት ስለ ክርስቶስ ፍቅር የሚያሰሙንን የሚያጸናኑንን ወዳጆችን ፈልገን እናገኛቸው እግዚአብሔር በበረከቱላችንን ይማር ደግሞ አንድ እውነት አለ አንድ ጊዜ የፈሰሰው የኢየሱስ ክርስቶስ ደም ለዘላለም ሲያነጻን ይኖራል አሜን ስሙ ይመስገን መጽሐፍ ቅዱስ እንዲህ ይላል የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አንዴ የፈሰሰው ደም አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 አንድ ጊዜ ፈሶ ለዘላለም ሲቀድስ ይኖራል የጊደሮችና የኮርማዎች ደም አይደለም አንድ ጊዜ በየአመቱ የፈሰሰ ስርየትን አላመጣም ነበር የዋኖሶችና የርግቦች ደም እንኳን ድህነትን ሊያመጣ ሊቀ ካህኑን ራሱ ከነውሩ ሊያነጻው አልቻለም ነበር የእግዚአብሔር አብ ልጅ የቀራኒዮ በግ የኢየሱስ ክርስቶስ ደም ግን ሁላችንን የሚቀድስና የሚያነጻ ሆነ በእኛ ሥራ ሳይሆን በፈሰሰው ደም በማመን ብቻ የምንጸድቅ ወገኖች አደረገን ክብር ለስሙ ይሁን ሮሜ 3:23 ላይ ምን ይላል ሁሉ በድለዋል የእግዚአብሔርም ክብር ጎሏቸዋል በኢየሱስ ክርስቶስ በሆነ በዛነት በኩል እንደው በጸጋው ይጸድቃሉ ይህንንም እግዚአብሔር በደሙ የሆነ ማስተስረያ አድርጎ አቆመው ያ የፈሰሰው ደም በደሙ የሆነ ማስተስረያ አድርጎ ቆሟል ለዘላለም ያ ደም ስለኛ ሲጮ ስለኛ ማስታረቂያ ሆኖ ከውርስ ኃጢአታችን ከግል በደላችን ስንነጻበት እንኖራለን ንስሐ ገብተን ወደ ክርስቶስ እንቀርብ አዎ በደማልኝ ጌታ አምናለሁ ብለን ስንቀርብ ማረኝ ይቅር በለኝ ብለን ክርስቶስን ስም ስንጠራ አንድ ጊዜ የፈሰሰው ደም ዛሬም ሲያነጻል ይኖራል ለዚህ ነው በቅዳሴያችን ላይ ወናሁ ደመ መሲህ ከቅዱስ ይኬል እየንተ ዘተክህ ወበቀራኒዮ ይኬል እየንተ እነሆ የልጅህ የመሲህ የክርስቶስ ደም በቀራኒዮ የፈሰሰው ዛሬም ስለ እኔ ይጮሃል የአቤል ደም እንደ ጮኸ የክርስቶስም ደም ለሚያምኑበት ሰዎች ዛሬም ይቅርታን ምህረትን እንዲያገኙ ያ ደም ለዘላለም ሕያው ሆኖ መታረቂያችን ሆኗል ለዚህ ነው እኮ ቅዱሳንን ወደዚህ ጌታ አባካችሁ አማልዱኝ አስታርቁኝ የምንላቸው የሚያድነን እሱ ስለሆነ ነው መዳኛችን ቤዛችን ክርስቶስ ስለሆነ ነው ከሱ ውጪ በር ስለሌለን ነው ልንሳሳት ልንበድል ኃጢአት ልንሰራ ልንቆሽሽ እንችላለን ከሱ ውጪ ግን የሚያሳርፈን ስለሌለ በንስሐ ስንመጣ በቅዱሳን ጸሎትና ቃል ኪዳን እየታገዝን ወደ መሲህ ወደ አዳኛችን እንቀርባለን እሱ ደግሞ ሸክምን የሚያቀል አምላክ ነው ነውርን የሚያራግፍ ጌታ ነው ማረኝ ይቅር በለኝ ብለው ለመጡት ሁሉ በሩን ወለል አድርጎ የሚጠብቅ እውነተኛ እረኛ ነው ክብር ለስሙ ይሁን መቼም ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ከምንም በላይ ግን እግዚአብሔር ከኛ የሚፈልገው የልብ ጸጸትና
እውነተኛ ንስሐ ነው። እግዚአብሔር የማንንም ጥፋትና ሞት አይፈልግም። ተመልሰን በሕይወት እንድንኖርና ሰላማችንን እንዲመልስ ጭንቀትና ሐዘንም ከሕይወታችን እንዲርቅ አባታዊ ፈቃዱ ነው። ወንጌላዊው እንዲህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊልን ከአመጻ ሙሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በቃ እግዚአብሔር ጻጣታችንን ነው የሚፈልገው። በቃ ሌላ ምንም አይደለም። ተሳስተናል፣ በደለናል፣ ወድቀናል፣ ቆሽሸናል። ይሄ እውነት ነው። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም። ግን አሁን ጌታ ምን ይፈልጋል? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመጻም ሁሉ ሊያነጻን የታመነና ጻድቅ ነው። እግዚአብሔር ይቅር የማይለው ኃጢአት የለም። እግዚአብሔር ይቅር የማይለው ኃጢአት የለም። ንስሐ እስከገባንበት እስከተመለስንበት ምናልባት ወገኖቼ አንዳንድ ሰዎች የኔ ኃጢአት ከሰው የከፋ ነው ብለው ተስፋ ቆርጦ ቤታቸው የተቀመጡ ሰዎች አሉ። እኔንማ እግዚአብሔር እንዶ ቢጠፋ የሲኦል መግጠሚያ መዝጊያ ያደርገኛል እንጂ ገነትማ አላያትም የሚሉ ሰዎች አሉ። እግዚአብሔር በማንም ላይ ሊፈርድ ፈቃደኛ አይደለም። ገሃነመ እሳት ራሱ የተዘጋጀው ለሰው አይደለም፣ ለሰይጣንና ለመላእክቱ ነው የሚለው መጽሐፍ ቅዱስ። ጌታ ለፍርድ ሲመጣ እኮ እናንተ ብሩካን ወደኔ ኑ ብሎ ጻድቃንን ከጠራ በኋላ ኃጢአተኞቹን እና ከኔ ወግዱ ይልና የሚናገራቸው ምንድነው? ለሰይጣንና ለመላእክቱ ወደ ተዘጋጀ የቅጣት ቦታ ሄዱ። ለኛ የተዘጋጀችው ገነት ነች። ለኛ የተዘጋጀችው መንግስተ ሰማያት ነች። እሳቱ መከራው ለሰይጣን የተዘጋጀ ቦታ ነው። ንስሐ እስከገባን ድረስ እግዚአብሔር ወደ ቦታችን ነው እንጂ የሚመልሰን ወደ ሌላ ርስት አይገፋንም። ልጅ ከሆን ወራሾች ነን፣ ባሪያ ነው ርስት የማይወርስ። የኃጢአት ባሪያ የሆነ ርስቱ ሲኦል ነው። የጌታ ባሪያ የሆነ የቃሉ ባሪያ የሆነ የመንፈስ ቅዱስ ባሪያ የሆነ ግን ርስቱ ከገቡ ወዲያ መውጣት ካገኘ ወዲያ ማጣት የሌለባት መንግስተ ሰማያት ነች። መጽሐፍ ቅዱስ እንዲህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምህረትን ያገኛል። ምሳሌ 28:13 አሁን መናዘዝ ሲባል ይሄ መጀመሪያ ንስሐ ሲባል ሶስት ደረጃዎች ነው ያሉት። መጀመሪያ ኃጢአታችንን ለራሳችን ማመን የመጀመሪያው የንስሐ ደረጃ፣ ኃጢአተኛነታችንን አምነን መጸጸት። ባለፉ ዘመኖቻችን ባለፉ ወራቶቻችን የፈጸምናቸው ነገሮች ትክክል አለመሆናቸውን ህሊናችንን አሳምነን ያንን ነገር ላለመድገም መወሰን፣ ይሄ የመጀመሪያው ጸጸት ነው ንስሐ። ሁለተኛ በእግዚአብሔር ፊት ስለ ኃጢአታችን መንበርከክ። አጥፍቻለሁ፣ በድያለሁ፣ በህሊናችን እያሰብናቸው በአንደበታችን እየተናገርናቸው ኃጢአትና ነውራችንን በጌታ ፊት መዘርገፍ፣ ማረኝ ጌታ ሆይ፣ እንደ ማርያም መቅደላዊት ዘማዊ ነኝ፣ ክፉ ነኝ፣ ደም አፍሳሽ ነኝ፣ ዘረኛ ነኝ፣ አድመኛ ነኝ፣ ተንኮለኛ ነኝ፣ ቅናተኛ ነኝ ብሎ መንበርከክ። ሶስተኛው ደረጃ ላይ ነው ወደ ካህን ሄዶ ራስን ማሳየት፣ ቀኖና ለመቀበል፣ ጾም፣ ጸሎት፣ ስግደት ለመቀበል። ታዲያ መጽሐፍ ቅዱስ የሚለን ይሄን ነው፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። እግዚአብሔር ምሕረቱን ያብዛልን። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ነው የሚለው በቃ መጽሐፍ ቅዱስ። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም። እንግዲህ እግዚአብሔር አምላክ በንስሐ የሚመለስ ልብ ለትውልድ ሁሉ ያደልልን። በንስሐ ከተመለስን ደግሞ ቅዱስ ዳዊት እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም ነው የሚለው። በንስሐ የተመለሱ ሰዎች በክብር እግዚአብሔር ከፍ አድርጓቸዋል። እዚህ ስክሪኑ ላይ እንደምንመለከተው የመጀመሪያው ኃጢአት ሰርቶ ጭንቀት የነገሰበት ሰላሙን ያጣ በኋላ ግን እግዚአብሔር በክብር ያነሳው አዳም ነው። አዳም ኃጢአተኛ ነበር፣ ንስሐ ገባ፣ ተጸጸተ፣ እግዚአብሔር አከበረው። ሌላው የምንመለከተው ቅዱስ ዳዊት ነው። ዳዊት የሰው ነፍስ አስገድሏል፣ ሚስቱን አስቀምጦ ከሰው ሚስት ላይ ደርሷል፣ የማይገቡ ኃጢአቶችን በተለያየ ዘመን ሰርቷል። ግን
تصدق نسها جبا ما ريني كربلينيا إخيار بكبران الصوم بتالي مزمور أمسا كقطر عند جمره ينسها صلوتهم أبيتون دشرنا تمتل ماري عندما رأت مزات متلالة في دمسس أيلا إتعبين كبردو ملك نجاد رجيم يسبر كاتشواتن توشي دسي بلا تشو أيلا يتصدق بصلوتهم سوستنيا نجوسس كياسنو نجوسس كياس إخيار بدل تصدق على كاسة فيتون ودقر قدام ملسو عنبا اكزيابير بادمي ولي أسرام مستامة تشمر النت لموت يتزق هجسو بيتروس كرستوس انسوس جيزي خدا بوالاقن تصدق نساقبا ماريني كربالين يالا يمنجسة سميات مكفشا قصف تسدو باقو تشين قلقلو تشين تبو تشين تبك تبالا ماري عمك دلاويت حاتياتين يا نبارج زماوي نبارج منفسة تبيت منفسة كنات منفسة عصر منفسة وزفت نباربات ودى كرستوس كاربج بكبران السات قدست تبلا زالي بيتا مكدس ولوهم كان بسموها اسكي تكالا درسج نقدي نزين هلو يمارا عملاك ولا اتشنن يمارا نقدي باندا تشاتجان اقونا ويتمرتا اتشن رئيس سو بمي فتصم فاتيات بمي سارو بدل يتشنكال سلامون يطال نساسي قاباقن سلامون يملس لنا እግዚአብሔር አምላክ በነሳህ ተመለሰን የክርስቶስ ፍቅር በልባችን በስቶ በመድር በረከት በሰማይ ደግሞ መንግስቱን እንድንወርስ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን ወስብሐት ለእግዚአብሔር።